እንግዲህ አይሆነብኝ ነገር ይሄ ትግሉን ይመራል የሚባለው ሰው ከደንቢዶሎ በሄሊኮፕተር ወጣ የሚባል ዜና ተመልክቻለሁ እና እንደዛ የሚደረግበት ሂደት ወይ እንደዛ ከሆነ አካባቢው የነበረበት ሁኔታ ይታወቃል ወይ ይታወቅ ነበር ማለት ነው ወይ ምን ትርጉም ይሰጦታል እኔ መጀመሪያ ይሄ ወሬ ሲናፈስ የገመትኩት በምስጢር መልእክት የተለዋወጡ መግባባት ላይ የደረሱ መሰለኝ ስለዚህ ለመፈራረም ብቻ ወደ ውጭ ሀገር የወሰዱት መሰለኝ አሁን ስናይ ግን እንደዛ አይደለም ለድርድር ነው የወሰዱት ማለት ነው ሳዩ አሁን ወደኋላ ተመልሽ ሳይ ድርድሮ ወደ ስምነት አልመራም ከዚህ በኋላ ምን ይሆናል ነው እንግዲህ ይመልሱታል ልክ እንደወጣ ይቻላል ወይ ፈቃድ ሳል ወይ ሁለት ነገሮች አስፈላጊ ናቸው አንደኛ ነገር መንግስት ፈቃደኛ መሆን አለበት ወይም እሱ ያረፈበት ቦታ ቀደም ብለው ተዘጋጅተው ሊገሉት ይችላሉ መንግስት ያለ መንግስት ፈቃድ መመለስ አይቻልም በመንግስት ፈቃድ ደግሞ የሚሸፍት ኃይል የለም የትኛውም መንግስት ይህን አይፈቅድም እና ከአሁን ወዲያ ነው እንግዲህ ችግሩ የሚፈጠረው ላይመለስ ይችላል ማለት ነው ካልተመለሰ ደግሞ ድሮም ማይከላዊነቱ የላላ ነው ተብሎ ይታማ ነበር አሁን ደግሞ የባሰ ማይከላዊነቱ ይላላል ማለት ነው እንደዛ ሲሆን በየአካባቢው ኦሮሞ ሰራዊ ነፃነት ሰራዊት ስም ሀይሎች ሊፈጠሩ ይችላሉ በይ አካባቢ እርስ እንዳሉት ይሄ በዳር ሰላም ሲጠበቅ የነበረው ስምምነት ፈርሷል ተመልሶ ካልመጣ ይሄ ታጣቂውን የሚመራው ሰውም ምን ይታዩታል መጨረሻው ቁርኝት አለው ወይ አንድ አይነት ሰንሰለት አለው ወይ አንድ አይነት መሪ ነው ወይ አለው? ይሄ ወንግሽን የሚባለው ከተመለሰስ መጨረሻው ምንድን ነው ካልተመለሰስ መጨረሻው ምንድን ነው ከተመለሰስ ምንድን ነው ካልተመለሰ ማለቴ በመንግስት ፍቃድ ነው እንጂ በግሩም በምንም ሊመለስ ይችላል ግን በመንግስት ፈቃድ መንግስት በሄሊኮፕተር እንደወሰደው በሄሊኮፕተር ከመለሰው ያ እንግዲህ የመንግስት ፈቃድ አለው ማለት ነው ጦርነቱን የሚያካሄደው ከዛ በኋላ በመንግስት ፈቃድ ነው ይሄ ደግሞ ተከስቶ የማይታወቅ ጉዳይ ነው በመንግስት ፈቃድ ሽፍትነት አይቻልም እንዴት ይሆናል አሁን እንግዲህ አማራጩ እኔ የሚታየኝ ውጪ መቅረት ነው ውጪ ሆኖ ለማ ትግሉ እንደ ከሞከረ የዳያስፖራ አካል ይሆናል ማለት ነው ዳያስፖራ ደግሞ በየትኛውም ሀገር ኤክስትሪሚስት ፖዚሽን ነው የሚወስደው እና የባሰ ኤክስትሪሚስት ይሆናል የሚል ፍርሃት ነው ያለኝ ከተመለሰ ያው በመንግስት ፈቃድ ነው በመንግስት ፈቃድ ሲታመፅ እስከዛሬ ያየሁት ሁኔታ የለም ስለዚህ በዛው ከቀረ ይሄ ትግሉን የሚመራው ሰው በዛው ከቀረ መንግስት ብልጥ ሆነ ማለት እንችላለን ወይ ይሄ ታሪካዊ እድል በጣም ወርቃማ ሊሆን የሚችል እድል የኦሮሞን ህዝብ ሊያሳርፍ ከመከራ በተለይም ወለጋ ወለጋን ሊያሳርፍ የሚችል የወርቃማ እድል አመለጠ ብለን ልንደመድም እንችላለን ወይ ቀጣይ ምንድን ነው የሚታዩት በእርግጥ ጊዜ የሚፈታው ብዙ ነገር እንዳለም ሆኖ መንግስት ብልጦኖ ነው ወይስ ታጣቂው ሆኖ የሆኖ ነው ምን መንግስት እንዳለው ተሸክማችሁ መንግስት አርጉኝ የሚባል ከሆነ በድርድር ሂደት ድርድርን ተሳትፎ ስለሚያውቁ በውጭ ሀገሮች በፈረንጆች አሸማጋኝነት ተሳትፎበት ስለነበረ ምንድን ነው እንዲያደርገው ነገር ብዙ የምናውቀው ነገር የለም በምስጢር ነው የተካሄደው ድርድሩ በየትኛው ወገን የትኛው ነጥብ ተነሳ መጨረሻ ላይ መግባባት ያቃታቸው በምን ላይ ነው አናቅም ይህንን ያመነ ይህ ያለ ስምምነት ማለቁ ግልጽ ሆኗል። ይሄ ደግሞ ህብረተሰቡን በጣም ያሳዝናል ብዬ ነው የምንጠብቀው ለምን ህብረተሰቡ የተነካው ህብረተሰብ በዚህ ድርድር ላይ ትልቅ ተስፋ ጥሎ ነበር ያልቅልናል እንገላገላለን ሰላም ይወርዳል ብሎ ጠብቆ ነበረ አሁን ያ እንደማይገኝ ግልጽ ሆነዋል ማለት ነው እና የሚያሳዝን ሁኔታ ነው ከዚህ ቀጥሎ የባሰ ሊሆንም ይችላል የሚል ፍርሃት አለኝ የበለጠ ተበታት ሊቀጥል ይችላል እና የሚያሳዝን ሁኔታ ነው በመጨረሻ በዚህ አያዝ የህዋትን የመደራደር አቅም ለመደራደር ፍላጎት ማሳየት እና መደራደር ልናደንቅ እንችላለን የሚደነቅ ነው ማለት ያ በፕሪቶሪያ የተካሄደው ድርድር በስምምነት ተቋጭተዋል ያ ስምምነት ላይ ዛሬ ስራ ላይ በማዋል ላይ ግን ምን ያህል ተሳካ የሚለው ገና አሁንም ግልጽ አይደለም እና ይሄኛው ከዛ ያገኙት ትምህርት አለ ብለን ጠብቀን ነበረ ይሄኛው ይሻላል በለጠ ስራ ላይ ይውላል ብለን ጠብቀን ነበረ እንግዲህ እስካሁን በሰላም በሰላም ስምምነት አልተገኘም ወደዛ አልገፋም ማለት ብቻ ነው የምንችለው በአሁኑ ደረጃ የመጨረሻ ጥያቄ ወደ ጥያቄ ፍርጥ ብሎ ወጥቷል እርስ ባልነበሩበት ጊዜ ነገር ግን በጦርነት ሳይሆን በስምምነት በንግግር የሚሉ ነገሮች ተሰምተዋል ከመንግስት አንዳንድ ነገሮችን በመሸጥ በማካፈል ወደ ጥያቄያችን ማስታገስ ይገባናል የሚሉ ነገሮች ተነስተዋል ቀጠናው ግን በዚህ ሲረበሽ የተመለከቱ ይመስለኛል መግለጫዎችም ከዚህም ከዛ ይሞተዋል እና አሉት ማለት ኦሮሚያ ሰላም ካልሆነ ኢትዮጵያ ሰላም የምትሆንበት ሁኔታ ማየት ማሰብ ኔን ያስቸግረኛል ለምን ትልቁ ክልል ነው በመካከል በኢትዮጵያ እንብር ትስር ነው የተቋቋመው እና ኦሮሚ ሰላም ካላገኘ ኢትዮጵያም ሰላም ልትሆነ አትችልም ትልቁ ችግር እሱ ላይ ነው ከኦሮሚያ ቀጥሎ ትልቁ የአማራ ክልል ነው የአማራ ክልልም ሰላም ካላገኘ ኢትዮጵያ ሰላም አላት ማለት ይቸግራል ሁለቱ ሰላም ካጡ ደግሞ የኢትዮጵያ ሰላም አደገኛ ሁኔታ ውስጥ ገብቷል ማለት እንችላለን ይሄ ነው እና የኦሮሚያ ሁኔታ በሰላም ይገኛል ብዬ ስጠብቅ ቀጥሎ የአማራም እንደዚሁ በድርድር ሰላም ይወርዳል የሚል ተስፋ ነበረን አሁን ኦሮሚያ ሳይሳካ በመቅረቱ የአማራም ተስፋ አለው ወይስ የለውም የሚል ፍርሃት እና ኮንሰርን ይኖራል እና ይሄ ሁለቱ ክልል በጣም ወሳኝ ነው ሰላም በዛ ውስጥ መኖሩ ትንሽ ግር አይገባኝ ቅድም ነር ነበር በድርድር ሁኔታ ውስጥ ይቻላል ለምሳሌ አማረም መንግስቶን አለው የአማራ ተጠቅ ሁኔታ መንግስት ሆናለው የሚል ከሚያስተጋቡት ነገሮች ከንግግሮቻቸው ከሚዲያዎቻቸው ነው ተረዳውት መሪ ይሄ ነው የምናገረው መሪ ስለሌለ በጣም ብዙ ስለሆነ ያላቸው መሪ ከላይ ብቻ የተነገረውን ብዬ እንደሰበዝ ሰበዝ ብዙ መሪ ነው ያላቸው በሀገር ውስጥ በጫካ በከተማ በዲያስፖራ በአውሮፓ በአሜሪካ በካናዳ እና አንድ የተጥቅት ወንበር ሊቀቁልኝ የሚል ጥያቄ ካለው ምን ይሳካል ማለት መንግስት መሆን አለብኝ ብሎ ማሰብ ወንጀል አይደለም እንዴት መንግስት ሆናለህ ነው ያው መንግስት ለመሆን የሚፈልግ ማንኛውም ቡድን ወይም ግለሰብ በህገ መንግስቱ መሰረት ተወዳድሮ ነው መንግስት ሊሆን የሚችለው በሰላም እና በዚያ ካልሆነ በሀይል ብቻ ስልጣን መቆጣጠር ከታሰበ ያወኝል ነው ህገወጥም ወጥም ነው ጸረ ህገ መንግስትም ነው ስለዚህ እንዴት መንግስት ለመሆን እንደሚፈልጉ በምን አርገው የመንግስትን ስልጣን ለመቆጣጠር እንደሚፈልጉ እነሱ ናቸው የሚያውቁት እኔ የማቀው ነገር የለም ግን እስከ ይሄ ምርጫ ዘመን እስኪያልቅ ቆይተው ከዛ በኋላ በምርጫ ሊቆጣጠሩ ይችላሉ ይሄ ህገ መንግስታዊ ነው የሚሆነው በስልጣን ግን በኢትዮጵያ ስልጣንን በኃይል የወስ ተለዋወጠበት ሁኔታዎች ብዙ ናቸው ግን ሰላም አላመጡ ዲሞክራሲያዊ ስርዓትም አይደለም እኔ ደግሞ የሚደግፈው ከአሁኑ ወዲያ በዲሞክራሲ ዲሞክራሲያዊ ስርአት እንዲቋቋም ነው ያስ ካልሆነ ድረስ ሰላም አይኖርም የዘላቂ ሰላም አስተማማኝ የሚሆነው ዲሞክራሲያዊ ስርዓት ሲቋቋም ብቻ ነው የወደቡን ጉዳይ አይደርሱ በመሃል ይቅርታ ጣልቃ ስለስገባው ሌላ ጥያቄ ወደብ የወደብ ጥያቄ ሁን ጉዳይ አልቋጩልኝ ኦሮሚያ ሰላም ካልሆነች ያሳስበኛል ብቻ ነው ያሉት የወደቡ ሁኔታ የውጭ ፖሊሲ አካል ነው ውስጥ አይደለም ለምን እርትራ ነፃ ሀገር ነች ነፃነቷን የተጎና በትጥቅ ትግል ነው ግን እንዴት ስራ ላይ ዋለ የሚለው በጣም በደንብ ያልታሰበበት ስነ ያልያዘ ሁኔታ ነው ለምሳሌ የኤርትራ ጉዳይ በዘጠና አንዱ ስብሰባ ላይ ተነስቶ ነበር እስከ ግን አንድም ዶክመንት ያንን ሁኔታ የሚመዘግብ ዶክመንት አላየሁም የኢትዮጵያ መንግስት የኤርትራን ህዝበ ውሳኔ የተባበሩ መንግስታት መቶ ሞኒተር እንዲያደርግ ደብዳቤ ጠጽፎለታል ለተባበሩት መንግስታት ያ ወሳኝ ደብዳቤ ነው አላየሁትም እስከዛሬ እንዴት ነው የተጻፈው ቃላቶቹስ ምን ነበሩ የሚለውን የምናውቀው ነገር የለም። የኤርትራን ነፃ መውጣት መገንጠል ስነ ስርዓት ያስያዘው ያደብዳቤ ነው በዘጠና አንዱ ስብሰባ ላይ የተላለፈ ውሳኔ የለም እጅ አውጡ ተባልን እጅ አወጣን አለቀ ግን ዶክመንትድ አልሆነ እና ርራ ኤርትራ ወደቦች ለኢትዮጵያ ነጻ ይሆናሉ ነው የተባለው ያም በጽሁፍ ተቀርጾ የተቀመጠ ነገር አልነበረም እና አያያዙ ነው አያያዙ በጣም ኢንፎርማል ነበረ ማለት ነው ፎርማላይዝድ ሳይሆን ቀረ እና ፎርማላይዝድ መሆን ነበረበት ያኔ መሪውን አካል የተቆጣጠረው ፎርማላይዝ ማድረግ ነበረበት አላደረጉትም በኋላ ያደርጋሉ የሚል ተስፋ ነበረኝ በኋላም የተደረገ አይመስለኝም። እንግዲህ ሻቢያና ወያኔ የሚቀራረቡበት ጉዳዮች ነበሩ የሚጠራጠሩበትም ጉዳዮች ነበሩ እኛ ውጭ ሆነን በመካከላቸው የሆነ ስምምነት ሳይኖር አይቀርም የሚል ጥርጣሬ ነበረን በኋላ ስናየው ምንም ስምምነት አልነበራቸውም ማለት እንችላለን እስቲ የእርሱን አመለካከት በቀው በሳቱን ስለነበሩ ዋት ኢህአዴግን ነው ብዙ ጊዜ ሲወቀስ ሰማው በዚህ ጉዳይ ወደብን አቃሉ አስቧል ወይም ወደብን በሁንታ ሰጥቷል ግመል ሊጠጣበት ምንም ያናክል ወደብን አፋቂዎች አደለን በሚል በተለይ በአንድነት አይሉ በጣም ሲወቀስ እንደ መቃወም ሆኖ ሲጠቀስ ሰማሉ ወደብ እንዴት ሆኖ ኢትዮጵያ አጣች ኤርትራ ስትገነጠል ኤርትራ ኢትዮጵያ ወደ ባጣች ማለት ነው በዚያ ደረጃ ነበር ስምምነቱ ጠበቅ ያለ ነገር ቢደረግ ኤርትራ የተማታ ሁኔታ ነበረ ብትገነጠልም ኤርትራ ኢትዮጵያን እንደምትመራ ነው በዚያ በመጀመሪያ ወራት ይታይ የነበረው የመምሪያትም ፍላጎት ይታይ ነበር ከኤርትራ መሪዎች በኩል እና እኛ እንግዲህ ተመልካች ነበርን እንጂ ተሳታፊ ነበርን ለማለት አንችልም ወደብ የምታገኝበት ተስፋ አልነበራትም በሳቱ ገንጠሉም ቢመጣ ኤርትራ ሀገሩና በትሄድም ሁለት ወደቦችን አጠቃን ለምትወስድበት ታሪክ እንዴት እንደተፈጠረ እና ያን ጊዜ ደግሞ ብዙም ትኩረት ያላገኘበትም። ምንድን ነው ምክንያቱ ትኩረት እንዲያገኝ ስላልተፈለገ ነው ነገር ወይስ እንደተባለው ብዙም ማሳሳቢ አልነበር ኢትዮጵያ ወደብ ያጣችው በዘጠነኛው በ 19 ክፍለ ዘመን ነው የጣሊያ ኮሎኒ ሲፈጠር በኤርትራ በጅቡቲ ደግሞ የፈረንሳይ ኮሎኒ ሲፈጠር ወደ ባልባ ሆነች ኢትዮጵያ አጽ ስላሴ ለፍተው ጥረው ግረው ኤርትራን ወደ ኢትዮጵያ ሲቀላቅለዋት ወደብ እንደገና አገኘች እንደገና ኤርትራ ነጻነቷን ስታገኝ እንደገና ወደ ባልባ ሆነች በዚያ ደረጃ ነበር አስተዋይ መሪ ቢኖራ ትቺ አገር ወደ ባልባነትን ችግር እንዴት እንፈታዋለን የኤርትራ ነፃነትም ሳይፋለስ ኢትዮጵያም ወደ ባልባ እንዳትሆን